ሰላም ቅዱሳን እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከሀገር ውጭ የምትገኙ የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ ወደ እናንተ አንድ ጥሪ ይዤላችሁ መጥቻለሁ። የዛሬው ጥሪ ለክራይስት አርሚ ኢንተርናሽናል ቸርች ፓርትነር ለሆኑት አብሮ ሰራተኛ ለሆኑት እነሱን የሚመለከት ጥሪ ነው። ሌሎችም ደግሞ ከዚህ በፊት ከኛ ጋር ፓርትነር ያልሆናችሁ የጌታን ስራ መስራት ግን የምትፈልጉ ፓርትነር መሆን የምትችሉበት አጋጣሚ ያላገኛችሁ ሰዎች ለእናንተም ይሄ ምቹ አጋጣሚ ነው ብዬ ስለማምን ለሁላችሁም ይሄንን ጥሪ አቀርባለሁ። ይሄንን ጥሪ ከሰማችሁ በኋላ እግዚአብሔር በእናንተ ልብ የሚያስቀምጠው ነገር እንደሚኖር ተስፋ ስለማደርግ ለዚህ ጥሪ ቦታ ሰጣችሁ ከኛ ጋር የእግዚአብሔርን ስራ ለመስራት እንድትቆሙ ጋብዛችኋለሁ። ከክራይስት አርሚ ኢንተርናሽናል ቸርች ጋር ከኢትዮጵያ ውጪ በአሜሪካ፣ በአውሮፓ፣ በአረብ ሀገሮች እንዲሁም በአውስትራሊያ፣ በካናዳ በብዙ ሀገር ብዙ ሰዎች በገንዘባቸው እንዲሁም ደግሞ የተለያዩ ዕቃዎችን በመላክ ቤተክርስቲያናችን ሲደግፉ ቆይቷል። ስማቸውን ጠርቼ ስለማልጨርስ በማይጠፋ መዝገብ ላይ ስማቸውን የመዘገበው እግዚአብሔር ሁሌ ስማቸውን ስለሚያውቅ እግዚአብሔር ይባርካችሁ ለማለት ፈልጋለሁ። በተደጋጋሚ ከኛ ጋር የእግዚአብሔርን ስራ ለመስራት እጃችሁን የዘረጋችሁ ከአገር ውጭ ያላችሁ ብዙ ሰዎች እንዳላችሁ አምናለሁ። ከናንተ ድጋፍ የተነሳ ከእግዚአብሔርም ደግሞ ጸጋና እርዳታ የተነሳ በጣም የሚገርም ስራ የተሰራ ቆይቷል። በገንዘባችሁ በደገፋችሁት ልክ እኛም ደግሞ ጸንተን መቆም ችለናል። ሞልቶ ከመፈስ ሳይሆን ከጉድለታችሁ እየላካችሁ የደገፋችሁ ሰዎች እግዚአብሔር ዘመናችሁን ይባርክ ለማለት ወዳለው በድጋሚ እናንተ የዘራችሁት ዘር በከንቱ አልጠፋም። እንደምታዩት ምናልባት ዩቲዩብ ላይ ታያላችሁ ብዬ ተስፋ ስለማደርግ ያላያችሁትም ሰዎች ካላችሁ ገብታችሁ እንድታዩ የጋበዝኳችሁ በ97 ሚሊዮን በአዲስ አበባ የጀመርነው ቤተክርስቲያን በጣም በሚገርም ሁኔታ እያለቀ ነው የሚገኘው። ኦልሞስት ከ80% አልፏል ማለት ይቻላል። አሁን በፊኒሺንግ ስራ ላይ ነው የሚገኘው። አዳራሹም እያለቀ ፎቁም እያለቀ ነው። በጣም ትልቅ ቤዝመንት መኪና የሚቆምበት ሰዎችም እዛው ነው መገልገል የሚችሉበት። ቀጥሎ ደግሞ የህዝብ መቀመጫ የህዝብ መገልገያ ትልቅ አዳራሽ በተጨማሪ G+6 ትልቅ ህንፃ ያዜ ትልቅ ግንባታ በ97 ሚሊዮን እየተገነባ ቆይቷል። በጣም በሚገርም ሁኔታ በአንድ አመት ውስጥ ወደ ፊኒሺንግ መድረሱ በጣም የሚገርም ነው። በእኛ ገንዘብም በእኛ ብርታትም ብቻ አይደለም በእግዚአብሔር ጸጋና እርዳታ ነው። ስለዚህ የቀረውንም ስራ ለማስፈጸም ብዙ ገንዘብ ያስፈልጋል። ባለፈውም ጥሪ አድርገ ነበር። አሁን በድጋሚ ነው ጥሪ ማደርገው። ካላችሁበት ሀገር መርዳት የምትፈልጉትን በመኒግራም ሊሆን ይችላል፣ በዌስተርን ዩኒየን ሊሆን ይችላል፣ በዳብሽን ሊሆን ይችላል፣ እንዲሁም ሌላ ደግሞ መላክ በምትችሉበት በሚመቻችሁ መንገድ ከላካችሁ በኋላ የላካችሁበትን ምስጢር ቁጥር በማን ስም እንደላካችሁ ያንን ደግሞ የላካችሁበትን ስም ከየት ሀገር እንደላካችሁ ይሄንን መረጃ ወይም ዲቴል በዚህ ስልክ ደውላችሁ ታስመዘግባላችሁ። ከዛ በኋላ የምናደርገው እንደዚህ ነው። ምክንያቱም መጽሐፍ ቅዱስ ሉቃስ ምዕራፍ 8 ቁጥር 3 ላይ በገንዘባቸው ያገለግሉ ነበር ይላል። በገንዘባቸው ያገለግሉ ነበር። በእግዚአብሔር ቤት ላይ ከናንተ እጅ የሚወርቅ ዘር የተባረከ ነው። የብዙ ሰዎች ገንዘብ ሊነሳ በማይችልበት ወርቆ ጠፍቷል። ገንዘባችሁ፣ ዕውቀታችሁ፣ ጉልበታችሁ በእግዚአብሔር ቤት ላይ ሲፈስና ሲወርቅ እናንተ የታደላችሁ ሰዎች ናችሁ። ስለዚህ ከመስራት ደግሞ ሊያስቆመን የሚችል ማንም የለም፣ ምንም የለም። ማጣት አያስቆመንም፣ ጉድለት አያስቆመንም፣ ሰው አያስቆመንም፣ ሰይጣን አያስቆመንም። ይኸው እስከዛሬ እየሰራን ነው የምንገኘው። ለዛም እየጨመርን በክራይ ቤት ነበርን። ዝናብ ያፈስ ነበር፣ ፀሐይ ይገባ ነበር፣ አቧራ ያስጨንቀን ነበር። አሁን እግዚአብሔር በአፍሪካ አይደለም በዓለም ሊወዳደር የሚችል ጌታን የምናመልክበት ምርጥ አዳራሽ ሰርቶልናል። ለዚህ አምላክ ክብር ይሁን። ስራው ሲሰራ ግን የብዙ ሰዎች አሻራ እንዳለበት አምናለሁ። እኔ ቅድም እንዳልኩት ስማችሁን ጠርቼ አልጨርስም። ብዙ ሰዎች ናችሁ፣ የእናንተ አሻራ አለ።
ከናንተ በኋላ ክርስቶስ እንደገና ተመልሶ እስከመጣ ድረስ ትውልድ የሚገለገልበት ቦታ ስለሆነ አሁንም ሳትደክሙ ከኛ ጋር እግዚአብሔርን ስራ እንድትሰሩ የክራይስት አርሚ ቤተክርስቲያን ፓርትነር ይሆናችሁ ከሀገር ውጭ ያላችሁ አዳዲስ ደግሞ ፓርትነር ለመሆንም የምትፈልጉ ሰዎች ለናንተ ይሄንን ጥሪ ያደርጋለሁ ይሄንን ገንዘብ ከላካችሁ በኋላ ወዲያውኑ በዚህ በመተመለከቱት ስልክ ደውላችሁ የላካችሁበት ምስጢር ቁጥር ስማችሁንና አገር ከዚህ አገር ነው የላኩት ብላችሁ እንድታስመዘግቡ እንፈልጋለን ከዛ በኋላ አያይዛችሁ እንድትሰጡን እንፈልጋለን አንድ ባንድ መጸለይ ፈልጋለሁ ወይ ኢሞ ወይ ዋትስአፕ ወይም ቫይበር ወይም ስካይፕ ያለበት ቁጥር ስልክ ቁጥር ሰጣችሁ ታስመዘግባላችሁ ማለት ነው በስካይፕ ወይም በዋትስአፕ ወይም በኢሞ አንድ ባንድ ለያንዳንዱ ሰው ጸልያለሁ ፍለፊት የተያየን እንጸልያለን በዚሁ አጋጣሚ ቤተሰቦቻችሁ ጋር ሆናችሁ ቤት ቁጭ ብላችሁ ልትገለገሉ ትችላላችሁ እጸልይላችኋለሁ እናንተ ደውላችሁ በቪዲዮ ኮል ሊያገናኘን የሚችል ስልክ ቁጥር ትሰጡናላችሁ በዚህ ስልክ ደውላችሁ ማለት ነው ከዛ በኋላ መልሰንኛ ደውለን በዚህ ቀን በዚህ ሰዓት ጠብቁ ብለን ለእያንዳንዱ ሰው ፕሮግራም በተለያየ ምክንያቱም አንድ ባንድ ስለምጸልይ ለሁሉም አንድ ቀጠሮ መስጠት ስለማልችል አንተ በዚህ ሰዓት አንተ በዚህ ሰዓት የሚለው በወጣው ፕሮግራም መሰረት ለናንተ ይሰጣቸዋል ፍለፊት እየተያየን እንጸልያለን ማለት ነው እግዚአብሔር ድንቅ ነገር ያደርጋል በዚህ ጸሎት ደግሞ አብረን በመናሳልፍበት ጸሎት ጊዜ ላይ ለቤተሰቦቻችሁ ለልጆቻችሁ ለንግዳችሁ ለጤናችሁ ቀጥሎ ላለው አመት እግዚአብሔር ድንቅ ነገር እንደሚያደርግ አምናለሁ እግዚአብሔር አምላክ ከእናንተ ጋር ይሁን ሰላማችሁ ይብዛ ይሄንን ፕሮግራም ከተመለከታችሁበት ጊዜ ጀምሮ በዚህ በመተመለከቱት ስልክ ቁጥር እየደወላችሁ ይሄንን ያክል ገንዘብ አስገብቻለሁ ክራይስት አርሚን ለመደገፍ የምትሉት ቶሎ መረጃውን ስጡ ከዛ በኋላ እናንተ ጋር ያለውንም ስልክ ቁጥር በቪዲዮ ኮል ሊያገናኘን የሚችል አስመዝግቡ እኛ ወዲያው ደውለን ራሳችን ደውለን በዚህ ቀን በዚህ ሰዓት ጠብቁ ይያለን ለእናንተ የሚመች ሰዓት ተነጋግረን ፕሮግራም አስይዛችኋለሁ ጸልይላችኋለሁ በጤናችሁ ላይ በቢዝነሳችሁ ላይ በኢኮኖሚያችሁ ላይ በትዳራችሁ ላይ በልጆቻችሁ ላይ በምትፈልጉት ሪሱሉ ላይ እናውጃለን እንጸልያለን ዘፍጥረት ምዕራፍ 26 ቁጥር 12 ላይ ይስሐቅም በዛች ምድር ዘርን ዘራ በዛች ዓመትም 100 እጥፍ አገኘ እግዚአብሔርም ባረከው ይላል ስለዚህ የናንተ ዘር አለት ላይ እንዳይወርቅ ሾክ ላይ እንዳይወርቅ መልሶ ሊሰጥ በማይችል ቦታ ላይ እንዳይወርቅ 100 እጥፍ የሚሰጥ ሆኖ እንዲገኝ በእግዚአብሔር ቤት ላይ ዘራችሁን እንድታስቀምጡ ጋብዛችኋለሁ ይስሐቅ የሚባል ሰው ዘርዘር ዘሩ ሲበቅል 100 እጥፍ ነው የበቀለው እናንተ አሁን የምትዘሩት ሌባ በማይደርስበት ብል በማይበላበት ማንንም ሊነካ በማይችልበት በእግዚአብሔር ጎታራ ውስጥ ነው መታከማችሁት ከገንዘብ የሚበልጥ ከሀብት የሚበልጥ ከሁሉም ነገር የሚበልጥ እግዚአብሔር ሰማያዊ በረከት ሰጥቷችኋልና በሚጠፋው ትተን በመንሄደው ገንዘብ የጌታን ስራ እንሰራለን ያው እስከዛሬም እየሰራን ለዚህ ደርሰናል ወደፊትም እንሰራለን ከኛ በኋላ ደግሞ ቀጣይም ትውልድ እንዲሰራ የሚገርም በር ከፍተን እናልፋለን በር ዘግተን አናልፍም በአዲስ አበባ ብቻ አይደለም በወላይታ ሶዶ ትልቅ ቤተክርስቲያን እየተገነባ ነው የሚገኘው በአንድ አመት ሁለት ቦታ ላይ ይሄን የሚያክል ገንዘብ አውጥተን ስንገነባ ያንድ ሰው ገንዘብ አይደለም ከመላው ዓለም ጌታን የሚወዱና የሚያከብሩ ሰዎች ባፈሰሱት ገንዘብ መልሶ 100 እጥፍ ሊሰጥ በሚችል በእግዚአብሔር እርሻ ላይ ዘራችሁን አፍስሱ ታገኛላችሁ ቶሎ ብላችሁ ባስቸኳይ በጌታ ፍቅር ለክራይስት አርሚ አብሮ ሰራተኛ ለሆኑት እንደ መንፈሳዊ ወንድም እንደ መንፈሳዊ አባት ይሄንን መልእክት አስተላልፌያለሁ ካያችሁበት ጊዜ ጀምሮ የምትችሉትን በብዙ የዘራ በብዙ ያጭላል በጥቅት የዘራ በጥቅት ያጭላል መጽሐፍ ቅዱስ ይላልና በዘራችሁት ልክ ታጭላላችሁ ቶሎ ብላችሁ ዘራችሁን ዝሩና የዘራችሁበትን መረጃ በዚህ ስልክ አስቀምጡ ቀድም እንዳልኩት ስልካችሁንም ደግሞ በቪዲዮ ኮል መገናኘት የምንችልበትን እዚሁ አስመዝግቡ መልሰን ደውለን ፕሮግራም እናስይዛችኋለን ሰላማችሁ ይብዛ መልካም ቆይታ ይሁንላችሁ በመላው ዓለም የምትገኙ የጌታ ቤተሰቦች ወዳችኋለሁ ወንድማችሁ ይሁን ሰላማችሁ ይብዛ